ሰላም ሰላም እንደምንቆያችው በያላችሁበት የህይወት ቴሌቪዥን ተከታታዮች በሙሉ የእግዚአብሔር ጸጋና ሰላም ይብዛላችሁ መሀል ህይወት የተሰኘው ፕሮግራማችን ነው ዘወትር እሁድ ከዘጠኝ ሰዓት ተኩል ጀምሮ ወደ እናንተ የሚቀርበው በሙዚቃና በአምልኮ ጉዳዮች ላይ ትምህርታዊ የሆኑ ፕሮግራሞችን የሚያቀርብ ፕሮግራም በህይወት ቴሌቪዥን ብቻ የሚተላለፍ ነው እግዚአብሔር ንጅ ጋር ገና በተገኘው አጋጣሚ ሁሉ እንግዲህ ህይወት ቴሌቪዥንን እግዚአብሔር ስለሰጠን በተለይም እንደ ኢትዮጵያ ቃለዊት ቤተክርስቲያን በጣም እግዚአብሔር እናመሰግናለን ሌሎችም ክርስቲያናት የዚህ ቴሌቪዥን ቻናል ተጠቃሚዎች ናቸው እግዚአብሔር በየዘመናቱ መካከል አሰራሩን እየቀያየረ አንድ የሆነውን ስራውን ስለሚሰራ እግዚአብሔር የተመሰገነ ይሁን አሰራር ሁሌ የተለያየ ነው ነገር ግን የሚሰራው ጉዳይ አንድ ነው ሚሽናችን አንድ ነው ስትራቴጂያችን የተለያየ ነው እንደ ማለት ነው እና እግዚአብሔርን እጅግ አርገን እናመሰግናለን ስለሰጠን ስለዚህ አማራጭ ማለት ነው በዚህ አማራጭ ደግሞ አገልግሎታችን እንዲቀጥል ሁሉ ጊዜ ድጋፋችሁ እንዳይለይ ተመልካቾችን ሁሉ ማሳሰብ እፈልጋለሁ እንደ መሀል የህይወት ፕሮግራም አዘጋጅ ሆኜ ማለት ነው እንዲሁም ደግሞ የህይወት ቴሌቪዥን ቦርድ አባል እንደ መሆኔ ይህንን ጥሪ ማድረግ ይፈቀድልኝ ሁላችንም ሁል ጊዜ የምናገኛቸውን አገልግሎቶች በቀላሉ እንዳናይ ይህንን ማሳሰብ እፈልጋሉ እና ዛሬ አንድ አጭር ጉዳይ እንድንመለከት ስለ አምልኮ ፈልጋሉ ለዛሬ ማለት ነው ግን የሚቀጥል ነው የሚሆነው አምልኮ ምንድን ነው በቃ ትክክለኛ የአምልኮ ትርጉም ሁላችን መረዳት አለብን ይህንን በምንልበት ጊዜ በዚህ ዘመን በጣም ብዙ የምናየው ችግር አለ አምልኮን ከሙዚቃ ከዝማሬ ከሽብሸባ ከልልታ ጋር ብቻ በማያያዝ አንዳንድ ጊዜ እንደውም ቀስ ተብሎ ሲዘመር ሳይሆን እንደ በጣም በጋለ የሙዚቃ ምት በጣም በኃይል እየተዘለለ ሲዘመር ነው አምልኮ እየተባለ ያለውና መጽሐፍ ቅዱስ ግን ትክክለኛውን የአምልኮ ትርጉም እንዴት ብሎ ያስቀምጣል የሚለውን ነገር መመልከት እንጀምራለን ማለት ነው ከሙዚቃ ውጪ ከዜማ ውጪ ከዚህ ከኮርፖሬት ተሰብስበን እንግዲህ በተለያየ እምነት ሁሉ እንዳለው በህብረት ከሚደረገው ስርዓት አምልኮ ውጪ ራሱ በትክክል አምልኮ ማለት ምን ማለት ነው ምንድን ነው የሚለውን ነገር መመልከት ይኖርብናል በመጀመሪያ ቃሉ ውስጥ ራሱ አምልኮ በሚለው ቃሉ ውስጥ ያለው ነገር ነው ሶስት ነገር ነው አንደኛው አምላክ አለ አምልኮ ከቃሉ ውስጥ በቀላሉ የምንረዳው ይሄንን አምላክ አለ አምልኮ የሚለው ቃል እቺ ከአመለከ ከሚለው ይልቅ አምልኮ መሆኗ ምን ታስከተላለች ማለት ነው የሆነ ስርዓት የሆነ ተግባር እንደሆነ ደግሞ ታመለክላለች ስለዚህ አምላክ አለ እንደገና እዛ ውስጥ የሚያመልክ ደግሞ ያንን ስርዓት የሚፈጽም ያን ነገር ድርጊቱን የሚፈጽም ደግሞ አድራጊ አለ ማለት ነው ስለዚህ ሶስተኛው ደግሞ የሚቀርብ መስዋዕት ነው ምክንያቱም አምልኮ ሲባል ያለመስዋዕት አይሆንም በብሉይ ኪዳን ዘመንም እንደተመለከት ነው እስራኤላውያን እግዚአብሔርን ለማክበር እግዚአብሔርን ለማምለክ ሁልጊዜ መስዋዕት ይዘው ነበር የሚቀርቡት እንጂ እንዲሁ በሆነ አይነት መገለጫ አልነበረም የሚደረገው በአዲስ ኪዳንም ያው ነገር መልኩን ይቀይራል እንጂ አልቀረም አምልኮ አምላክን መስዋዕትንና አምላኪውን አንድ ላይ የያዘ ትልቅ ተግባር ነው በጣም ሰፊ የሆነ ተግባር ነው ማለት ነው ግን ምን ይጠይቃል እራሱ ምንድን ነው ምን አይነት ነገሮች አሉ አምልኮ ውስጥ የሚለውን ነገር ደግሞ ስንመለከት አምልኮ አምላክ ወይም ሁሉን ቻይ ሁሉን አዋቂ በሁሉ ቦታ የሚገኝ አምላክ ሲባል ሁልጊዜ ሁሉን ቻይ አደለ ሌሎችም አማልክት ብለው የሚያመልኳቸው ወንዞችም ዛፎችም የተለያዩ ነገሮችም ሁሉን ይችላል የሚል ነገር ሁሌም አምላክ የሚለው ጋር አብሮ ይሄዳል ማለት ነው ሁሉን ይችላል እንደገና ደግሞ የሁሉ ሁሉን አዋቂ ያውቃል ሁሉን እሱ ያውቃል አዋቂ ሁሉ ይባላል አንዳንድ ጊዜ አዋቂ ጋ ሄጄ ሊጠይቅ አዋቂ ጋ የተባለ በተለያዩ በዚህ በጥንቆላ አሰራር ውስጥ ራሱ አዋቂ ይባላል እና በሁሉ ቦታ የሚገኝ ተብሎ ለታመነ አካል በተከታዮቹ ወይም አማኞቹ የሚሰጥ ወይም የሚኮን ነገር ሲሆን በጥልቅ እምነት በፍርሃት በአክብሮት በአድናቆት በማጎንበስ ራስን በመካድ እና ሙሉ በሙሉ ራስን አሳልፎ በመስጠት የሚገለጥ ምንድን ነው ልበለው ክስተት ነው ወይም ደግሞ የሚገለጥ ነገር ነው ማለት ነው በአጭሩ ለአምላክ የሚገባው መስጠት ነው ማለት እንችላለን ምክንያቱም አንድ አካል አምላክ ነው ተብሎ ከታመነ ከሚከተሉት ወይም ከሚያመልኩት ሰዎች አምልኮን ይፈልጋል ማለት ነው ይሄ አምልኮ የሚባለው ነገር ግን ራሱ ቅድም እንደነገርኳችሁ እምነት ነው ፍርሃት ነው መታዘዝ ነው ማክበር ነው ማድነቅ ነው የአድናቆት የፍቅር እና የማሞካሸት የማወደስ ከፍተኛው ደረጃ ነው እንግዲህ አምልኮ የሁሉም ነገር ከፍተኛ ደረጃ ነው አምልኮ የሚባለው መጽሐፍ ቅዱስ ላይ የተለያዩ ቃላት አሉ ይህንን ከሚገልጹ ቃላቶች ውስጥ አንዳንዶቹን ብንጠቅስላችሁ ሰቡማይ የሚል ቃል አለ ፕሮስኪኒ የሚል ቃል አለ ሀሌል የሚል ቃል አለ ሻካህ የሚል ቃል አለ በተለይ ሻካ የሚለው ደግሞ በመጽሐፍ ቅዱስ ለመጀመሪያ ጊዜ የተጻፈበት ቦታ ላይ ዘጻት 31 ላይ በምናነብበት ጊዜ ሻካ የሚለው ቃል አገባቡን እንመለከታለን አራት 31 እንደዚህ ይላል ህዝቡ አመኑ እግዚአብሔርም የእስራኤልን ልጆች እንደጎበኘ ጭንቀታቸውንም እንዳየ በሰሙ ጊዜ አጎነበሱ ሰገዱም አጎነበሱ ሰገዱም የሚለውን እንግሊዝኛው ቦው ዳውን ይላል ወርሺፕ የምትለው ቃል ሰገዱ ከሚለው ቃል አቻ ሆና ነው በእንግሊዝኛ የመጣቸው በብራይስቱ ደግሞ ወርሺፕ የምትለው ቃል ሻካ ተብላ ነው የመጣችው ሻካ የሚለውን ቃል ደግሞ በብራይስቱ ትርጉም ስንተረጉም ምን ማለት ነው የሚለውን ሀሳብ በጥቅሉ ስንመለከት በውስጥ አመለካከትና አስተሳሰብ እግዚአብሔርን መውደድ እግዚአብሔርን ማክበር እግዚአብሔርን የምር መከተል የምር ማድነቅ ነው ወይም ደግሞ በአዲስ ኪዳን በማርቆስ ወንጌል 1228 እንደተጻፈው ምንድነው በፍጹም ልቤ በፍጹም ኃይሌ በፍጹም ሀሳብህና በፍጹም ነፍስ ጌታ አምላክህን ውደድ የሚለው ቃል እዚጋ በብሉይ ኪዳን ሻካ በሚለው ቃል ውስጥ ያለው ትርጉም ጋር የሚዛመድ ነው ማለት ነው እና መንቀጥቀጥ መፍራት እግዚአብሔርን ማክበር ከፍተኛ የሆነ አድናቆት ይሄ ነው እንግዲህ አምልኮ የምንለው ማለት ነው ከዛ የተነሳ ደግሞ ምን ይቀርባል መስዋት ይቀርባል ያ መስዋዕት በብሉ ኪዳን የነበረው የተለያዩ የሚታረዱ የእንስሳት መስዋዕት እንደየአቅሙ ሰው የሚሰዋው መስዋዕት አለ የበደል መስዋዕት የተለያዩ አይነት መስዋዕቶች ማለት ነው በብሉይ ኪዳን ደግሞ እንግዲህ ሰውነታችሁን ያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ የሚለው ሮሜ 121 ነው ሮሜ 121 ላይ እንዳለው የአዲስ ኪዳኑ መስዋዕት ምንድን ነው የአዲስ ኪዳኑ መስዋዕት እኛ አራሳችን ነን በመጽሐፍ ቅዱስ እንግዲህ እንደምንረዳው የአዲስ ኪዳኑ የኃጢአት ማስተሰሪያ መስዋዕት የክርስቶስ ደም እንደሆነ ሁሉ በአዲስ ኪዳን ለእግዚአብሔር እውነተኛ አምልኮ ማቅረቢያ መስዋዕት ደግሞ እኛ ራሳችን ሰውነታችን ማንነታችን ሀሳባችን ነው ማለት ነው እሺ አዲስ ኪዳናዊው የሆነው በትክክል አዲስ ኪዳናዊውን አምድ የያዘ አዲስ ኪዳናዊ ስፒሪት የያዘው አምልኮ አንድ ዶክተር ሮን ማን የሚባል ሰው በጣም ትልቅ ጸሐፊ ነው ባለፈው ኢቲሲ መጥቶ አስተምሮ ነበረ እና በጣም ጥሩ አይነት ፕሬዘንቴሽን ያቀረበ ጥሩ አይነት አገላለጽ ማለት ነው አምልኮ ሁል ጊዜ ለተገለጠ እውነት የሚሰጥ ምላሽ ነው አለ በአዲስ ኪዳን በብሉ ኪዳንም ያው ነው እግዚአብሔር አምላክ እንደሆነ ቅድም ዘጻት አንድ ላይ ስትመለከቱ እግዚአብሔር ያደረገላቸውን ሰሙ አሁን ተገለጠላቸው ማለት ነው የእግዚአብሔር በጎነት ተገለጠላቸው ወይእግዚአብሔር መልካምነት ተገለጠላቸው ለተገለጠው እውነት እነሱ ምናብ አጎነበሱ ሰገዱ ምላሽ ሰጡ ይሄ ሁሉም ጋር የሚቀጠል ነው ሙሉ በሙሉ አምልኮ የሚባለው ነገር ሁሌ ቤዝ የሚያደርገው ሁል ጊዜ የሚያርፈው በተገለጠ እውነት ላይ ነው የተገለጠ እውነት ላይ ያርፍና ለሱ ምላሽ ይሰጣል ይህንን እንደም ዶክተሩ ሲናገር ምናለ ቴዎሎጂ ዶክሶሎጂ ብሎ በሁለት አስቀመጠ እንግዲህ ስለ ቴዎሎጂ ብዙዎቻችሁ ሰምታችሁና ቴዎሎጂ ማለት ያው ስነ እግዚአብሔር ነው እግዚአብሔርን ስለ ማወቅ ነው ስለ እግዚአብሔር ማጥናት ነው ስለ እግዚአብሔር ማወቅ ነው እግዚአብሔርንም ማወቅ ነው ኦፍኮርስ አንዳንድ ሰዎች ቴዎሎጂ ማለት ስለ እግዚአብሔር ማወቅ ብቻ ኢንፎርሜሽን አድርገው የሚወስዱ አሉ እንደሱ ሳይሆን እግዚአብሔርን ኤክስፒሪንስ ማድረግ ነው በህይወት እግዚአብሔርን ማወቅ መረዳት ነው መረጃ ሰምተን በእግዚአብሔር ቤት ክርስቲያን ሆነ መኖር አንችልም ወይም ደግሞ በመረጃ ብቻ የምንመራው ህይወት አይደለም ክርስትና ክርስትና መገለጥ ነው ክርስትና መገለጥ የተገለጠ ህይወት ነው ለምሳሌ አንዳንድ ጊዜ ስለ ኢየሱስ ክርስቶስ የተጻፈውን ብዙ ታሪኮችና በመጽሐፍ ቅዱስ ላይ ያሉ ነገሮችን እኛ በቦታው ተገኝተን አላየንም አደለ የክርስትና ህይወት ወይም እምነት የሚባለው ነገር በማየት በመጨበጥ በመዳሰስ ሳይሆን በማመን የሚሆን ነገር ነው አይደለ ኢየሱስ ክርስቶስ ያን ሁሉ ነገር ሲሆን አባቶቻችን ጻፉልን አነበብን ያነበብነውን አመንን እንጂ ተጨባጭ አይተን እነዛን ነገሮች ሁሉ ተገኝተን እስራኤላውያንም አላየንም ግን ምንድ ነው የማናየውን ነገር የሚያስረግጥልን በልባችን መንፈስ ቅዱስ ይህንን ነገር ስላበራልን አያምን ነው ይሄ እኮ መጽሐፍ ነገር ሁሉ እኮ መረጃ እውነት ነው እግዚአብሔር ቃል ነው ሰው ሁሉ ያልተቀበለው ለምንድን ነው ካልተገለጠለት አይቀበልም ካልተገለጠለት አምንም እኛ ደግሞ ስለተገለጠልን አምነናል እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊያቁት የሚገባው በእነሱ ዘንድ ግልጥ ነውና ይላል ነገር ግን እግዚአብሔርን እያወቁ እንደ እግዚአብሔርነቱ ስላላመሰገኑት ወይም ደግሞ ለተገለጠው ቴዎሎጂ ምላሽ ስላልሰጡ የሚያመካኙትን አጡ ይላል ሰው ሁሉ ያልተቀበለው ለምንድን ነው እምነትን የሚሰጠው ልቦናን የሚሰጠው ያው መንፈስ መንፈስ ቅዱስ ራሱ ስለሆነ ነው እግዚአብሔር ደግሞ አስቀድሞ የወሰናቸውን አስቀድሞ እግዚአብሔር የመረጣቸውን እንግዲህ ከእኛ ከኛ አእምሮ በላይ የሆነ ነገር ነው እግዚአብሔር ለእኛ አይን ድል ሰጥቶናል እንግዲህ በዚህ እምነት ውስጥ እንድንሆን ክርስትናን በዚህ አይነት መልኩ እንድንቀበለና ህይወቱ እንድንካፈል እግዚአብሔር ረድቶናል ማለት ነው ይህንን ልቦና ሰጥቶናል እግዚአብሔር የተመሰገነ ይሁን በራሳችን ምርጫም አይደለም አንዳንድ ጊዜ በቃ እንደዚህ ብዬ አስቤ አስቤ ካልኩሌት አድርጌ እንደዚህ ሊሁን ብዬ አለ ተለውጬ ተገኘው በቃ አመንኩት ኮንቪክትድ የእግዚአብሔር እውነት በኮንቪንሲንግ አይደለም በኮንቪክቲንግ ኮንቪክሽን ማለት በቃ ልትክዱት በማትችሉት ሁኔታ ልባችሁ ያንን ነገር ተቀብሎ ሲያምን ማለት ነው የአምላካችን ስም የተባረከም ስለዚህ ምን አለ ወንድማችን ሲያስተምር ቴዎሎጂ ን ዶክሶሎጂ ብሎ ለይቶ እና በጣም ያንን ሪፈር ማድረግ ስላለብኝ ነው በጣም ስለተረዳሁትና ስለጠቀመኝ ነው ለእናንተ ማካፍለው ቴዎሎጂ ስለ እግዚአብሔር ማወቅ ነው ቴዎሎጂ ሪቪሌሽን ነው አይደለ በቃ ኢትሰባውት ሪቪል የእግዚአብሔር መንፈስ ሲገልጥልን ነው እውነቱን ከዛ ግን ለተገለጠው እውነት ምላሽ መስጠት ዶክቶሎጂ ይባላል ዶክቶሎጂ ማለት በተገለጠ እውነት ወክ ማድረግ ነው መኖር ነው አንዳንድ ጊዜ የሚባሉ ነገሮች አሉ ስለ ቴዎሎጂ ትምህርት ቤት ገብቶ የሚማሩ ሰዎች ይደርቃሉ እንደዚህ ይሆናሉ በጣም ይፈላሰፋሉ የእግዚአብሔርን ይክዳሉ እንደዚህ ይሆናሉ ምናምን ይባላል እና ያ እኔ የትምህርቱ አቀባበልም የማስተማር ዘዴም ነው ብዬ አምናለሁ ቴዎሎጂካል የሆነ ነገር መረዳት ህይወታችንን መለወጥ አለበት መጀመሪያ ለሌሎች ለማስተማር ብቻ መረጃ ታጭቀን ወተን የታጨቅነውን መረጃ መጥፋት አይደለም እኛን መለወጥ አለበት ዛት ዶክሶሎጂ ወርሺፕ እንድናደረግ ማድረግ አለበት ኦፍኮርስ የቴዎሎጂም አልቲሜት ግቡ የእግዚአብሔር ቃል እውቀት የመጨረሻው ግብ አምልኮ ነው በቃ እኛም እኮ ወንጌልን ለዓለም ተናገርን ሰዎችን ደቀ መዝሙር አረግን እሺ ከዛስ የቤተ ክርስቲያናችንን ተልእኮ ስንመለከት እንዴት ነው የሚለው አይደለ ወንጌልን ለዓለም ህዝቦች ሁሉ በመስበክ ለኢትዮጵያና ለዓለም ህዝቦች ሁሉ በመስበክ ሰዎችን ወደ ጌታ ቤት በማምጣት ደቀ መዝሙር በማድረግ የቤተ ክርስቲያን አባል እንዲሆኑና አገልጋዮች እንዲሆኑ በማድረግ ከዚያ እግዚአብሔርን ማክበር ይላል መጨረሻው እግዚአብሔርን ማክበር የሚለው ቃል ወርሺፕ ማለት ነው አምልኮ ማለት ነው እግዚአብሔርን በምን በምን ማክበር ሲባል በሁለንተናችን እግዚአብሔርን ማክበር በሁሉ የህይወታችን አቅጣጫ እግዚአብሔርን ማክበር በሀሳባችን ማክበር በአንደበታችን ማክበር በተግባራችን ማክበር በባህሪያችን ሁሉ የሱ ባህሪ ከብሮ የሱ ባህሪ ገኖኛ ላይ እግዚአብሔር ሲከበር በእኛ ምክንያት ሌሎች እግዚአብሔርን ሲያከብሩ ማየት የእግዚአብሔርን ቃል ማወቅ እስከ ዶክትሬት ቲዎሎጂ መማር የእኛን ህይወት ካለወጠ የእኛን ህይወት ዶክሶሎጂ ካላመጣ ዶክሶሎጂ አይደለም ወደ አምልኮ ካልመራን እግዚአብሔር ወደ ማክበር መፍራት የምንማረው እሱን ለመዳፈር ከሆነ እግዚአብሔር ይሄ ፈቃዱ አይደለም እግዚአብሔር ፈቃዱ አይደለም አውቀን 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 ከዚ በኋላ አይ በቃ አቃቂር ለማውጣት የሚያገለግለውን ሰው ሁሉ ዘንብለን በቃ ቁጭ ብለን ኮሜንታተር መሆን የሆነ አይነት ጥራትና ደረጃ ወሳኝ ሆነን ቁጭ ብለን ሰባኪው አይጥመን ዘማሪው አይጥመን ሁሉን ነገር በቃ ቁጭ ብለን ብቻ መርማሪ በምንሆንበት ጊዜ በእውነት ያ ነገር እንደ ለቤተክርስቲያን ሁሉ ይጠቅማል ለአንዳንድ ሰዎች ይጠቅማል ያን ሰው ግን ይጎዳል ያንን ክሪቲክ ሁሌ ክሪቲሳይዝ ሰው ግን የሚጎዳበት ሁኔታ የራሱ ፋይዳ እንዳለው አምናለው ነገር ግን ሁል ጊዜ የምንማረው ሌሎችን ለመመርመር ለሌሎች እንደ መነፅር በቃ ሌሎችን ከሆነ ያ ምን ዋጋ አለው ስለዚህ ምን ማለት እንችላለን በአጭሩ ዶክተር ሮንማን እንደዚህ አለ ፐርፐዝ ኦፍ ቴሎጂ ስ ዶክሶሎጂ ፐርፐዝ ኦፍ ዶክሶሎጂ ምን ማለት ነው የቴዎሎጂ አላማው ዶክሶሎጂ ነው ወይም የመገለጥ አላማው ምላሽ ነው ነው ለተገለጠው እውነት ሁሉ እስካወቀን ድረስ ለሱ እውነት ምላሽ እየሰጠን መኖር አለብን የቴዎሎጂ ዓላማው የተገለጠው እውነት ምላሽ መስጠት ነው ያለ ዶክሶሎጂ ቴዎሎጂ ምንም ዋጋ የለውም ያለ ቴዎሎጂም ዶክሶሎጂ የለም ኦፍኮርስ አምልኮ ያለ ቴዎሎጂ የለም አንዳንድ ጊዜ መዝሙር ስላወቅን ዜማ ስላወቅን ፒሽና ሪትም ስላወቅን ብቻ የምናደርገው ነገርና ትክክለኛ የቴዎሎጂ መሰረት ላይ ቆመን ለእግዚአብሔር የምንሰጠው ምላሽ ይለያያል ምሳሌ ሊስጣችሁ ምስጋና ብለን እንውሰድ ምስጋና ምንድን ነው ብለን ምስን ምስጋና ድራማ አይደለም ምስጋና ዝማልልም አመሰግናሉ ያሉ የሆነ መዝሙ መቀጣጠል አይደለም ምስጋና ማለት እውነት ለመናገር ምስጋና ኢቲዛና ቲቱድ ኦፍ ግራቲቱድ በእግዚአብሔር ላይ ቋሚ የሆነ ግሬትፉል የሆነ በቀንም በሌሊትም የማይነጥፍ ስንተኛም ስንነቃም ስንንራመድም በመከራም እንኳን በመከራ እንኳን ሳይቀር የማይለወጥ በጎ አመለካከት ነው ምስጋና ማለት ይህንን ከማን እንረዳለን መስላችሁ ከነ ጳውሎስ ህይወት እንረዳለን ከሲላስ ጋር ያው እስር ቤት ገብተው ምናምን በጣም የምናቀው ክፍል እስራት ውስጥ ሆኖ እግዚአብሔርን በዜማ እንዲያመሰግኑ ያደረገው የምስጋና አስተሳሰብ እንጂ የምስጋና መዝሙር መቻል አይደለም በምስጋና መዝሙር ላይ ብቻ የተመሰረተ ህይወት መዝሙሩ ሲጠፋ አብሮ የሚጠፋ ነው ወይም ደግሞ ድንገት ነገር ሲመሰቃቀል ምድር ስትረበሽ የሚቋረጥ ይሆናል ጽኑ እስከ መጨረሻ የሚሄድ ማለት ጽኑ የሆነውን እግዚአብሔር እስከ መጨረሻው ድረስ መልካም ነው የሚል አቋም መያዝ ነው ስለዚህ ምስጋና አስተሳሰብ ነው ምስጋና ውሳኔ ነው ምስጋና አቋም ነው እግዚአብሔር መልካም ነው ብሎ መቆም ነው ምስጋና አንዱ ምሳሌ ስለሆን ለእግዚአብሔር ብቻ እኮ አለም አንዳንድ ጊዜ ለሰዎችም ግሬትፉል እንሆናለን አይደለም ወይ አባት ወይ እናት ወይ ወዳጅ አንድ በጣም በህይወታችን ለእኛ መቼም ቢሆን ክፉ አያስብም የምንለው ሰው በህይወታችን አይጠፋም ለምሳሌ እኔ እናቴን ሊውሰድ ወይ አባቴን ሊውሰድ በቃ የፈለገ ቢሆን ለእኔ ይህንን አታስብም እናቴ ብዬ አቋም አለኝ ሰው ለእኔ መቶ ቢነግረኝ እናት እኮ እንዲህ አለች እናት እኮ ለአንተ የምታስበው እንደዚህ እንደዚህ ብላ በቀሱ ማይረባልጅ ነው አለች ቢባል እስቃለሁ እንጂ ማንም አላምነ ለምን እናቴን በደም ጠርጥሬ ስለማውቃት ማለት ነው ይህ በየትኛውም መስፈርት ለእኔ ለልጇ መጎ ሀሳብ ነው የሚኖራት በቃ እንዲ ካልታመመች በስተቀር ምንም በጠፋ እንኳን ለእኔ በጎ ሀሳብ ነው የሚኖራት ልክ እንደዚሁ አይነት እርግጠኝነት እግዚአብሔር አምላኬ ጌታ ብዬ ተከተልኩት ኢየሱስ ሁለ ለላይ ሞልካም ነው የሚያስበው የሚል አቋም ነው ምስጋና ማለት ስለዚህ በመከራ ውስጥ በእሳት ውስጥ በምን ውስጥ ብናልፍ እግዚአብሔርን ከማመስገን ወደ አንልም ለምን እሱ መልካም ነው አንድ ሰው እንደዚህ ብሏል እግዚአብሔር ፕሮሰሱ ላይ መልካም ላይመስል ይችላል ላይመስል ይችላል ወይም ላይሆን ይችላል ለእኛ ላይሆን ይችላል ፕሮሰሱ ላይ ፕሮዳክቱ ግን መልካም ነው ፍጻሜው መልካም ነው የምናልፍበት ብዙ ሁኔታ ሊሆን ይችላል ፕሮሰሱ ኢንኮንቪኒንት ሊሆን ይችላል የማይመች ሁኔታ ሊሆን ይችላል የምናልፍበት መንገድ የምንደርስበት ቦታ ግን መልካም ነው የምናልፍበት ጉዞ አስቸጋሪ ይሆን አዎ የምደርስበት ቦታ ግን መልካም እግዚአብሔር ለኛ በጎ ፍጻሜ ነው ያለው ክፉ ፍጻሜ አስቦ በክፉ ጎዳና ወይም ደግሞ በማይሆን ነገር ውስጥ እንድንገባ የሚፈልግ አምላክ አይደለም ያለን ምናልባት ግን የምናልፍበት መንገድ ለጥቂት ጊዜ እንጨነቅ ይሆናል አደለ ተምራት እንደዘመረው ነው ለጥቂት ጊዜ በብዙ ብዙ መከራ እናልፋለን በመጨረሻ ግን ሃሌሉያ እግዚአብሔር ስም የተባረከ ይሁን እና አምልኮ ማለት ሁል ጊዜ አንዷ ምስጋና ፓርት ነች የአምልኮ ፓርት ስለሆነ ነው ስለ ምስጋና የተናገርኩት እና ለተገለጠ እውነት ምላሽ መስጠት ነው ለተገለጠ እግዚአብሔር ምላሽ መስጠት ነው ኢሳያስን ተመልከቱ ምዕራፍ ስድስት ከቁጥር አንድ ላይ በረጅምና ከፍ ባለ ዙፋን ላይ ተቀምጦ እግዚአብሔር አየሁት ከዛ ተውት በቃ የሆነውን አየ መጀመር አየሁት አለ ከዛ በኋላ በቃ የልብሱም ዘርፍ እንዲሆኑ ምናምን አለ ከዛ በኋላ ምላሽ ሰጠ ማለት ነው አደለ ንሳ ገባ ወዮ ጠፋው አለ ብዙ ብዙ ነገር ሆነ ያንን ክፍል ስታነቡት እንግዲህ ከሰዓት አንጻር ነው የማናነበው ግን ኢሳያስ ምዕራፍ ስድስትን ከአንድ ጀምሮ እስከ ስድስት አንብቡት ዮሐንስ ራእይ ምዕራፍ አንድ ከቁጥር 17 ደግሞ ተመልከቱ ምድምል ጸጉሩ ነጭ ነው ፊቱ እንደ ፀሐ አየው ከዛ መላሽ እንደ ሞተ ሰው ሆንኩ ይላል ላልተገለጠልህ አምላክ ላላየኸው ጌታ የምታመጣው ስግደት የለም ስግደት አደለም ሁሉ ጊዜ ስንነሳ እግዚአብሔርን ልናመልክ ስንመጣ በቂ ምክንያት ይኑረን የእግዚአብሔር ቃል መገለጥ ይኑረን ብዙ ክፍል ላይ ስትመለከቱ ቸር ነውና ምረቱ ለዘላለም ነውና ቸር ነውና ምረቱ ለዘላለም ነውና ኢትስ ቴዎሎጂ ቴዎሎጂ የእግዚአብሔር እኮ ቤዚክ ነው የእግዚአብሔር ቸርነት ምረቱም ለዘላለም ነው ይሄ ትምህርት ነው ቴዎሎጂ ነው መገለጥ ነው እግዚአብሔርን አመስግኑ አያችሁ ዶክሶሎጂ ቸር ነውና ምረቱ ለዘላለም ነውና ይህን ነገር ወቁ አደለም እግዚአብሔር መልካም አምላክ ነው ይህን ወቁ አይደለም እግዚአብሔር ትልቅ ነው ወቁ ትልቅ ነው ከዛ ምላሽ ቸር ነው ምላሽ ሃሌሉያ እግዚአብሔር ዛሬ ቤታችሁን በእግዚአብሔር ምሉ የሆነ ምክንያት ይሙለው ማለት እግዚአብሔር እውቀት ማለት ለአምልኮ ምክንያት የሚሆን ብዙ እውቀት አሁን አንዳንድ ጊዜ ከሁኔታዎች ተነስተን ነው እግዚአብሔርን ለማመስገንም ለማምለክም የምንሞክረው ሁኔታዎች በትክክል እግዚአብሔርን አይገልጹትም እግዚአብሔርን የሚገልጸው የእግዚአብሔር ቃል ነው እግዚአብሔር ቃል የሚለውን ነው እግዚአብሔር በቃ እሱ ላይ መቆም ያስፈልጋል አንዳንዶችን ሮሜ አንድ 19ን እናንብብ አንዳንዱን ማንብብ አለብን ብዬ እና ለዚህ ለተገለጠ እውነት ምላሽ ያልሰጡትን ተመልከቱ ምላሽ ያልሰጡ በጣም ስትሬንጅ የሆነ ነገር ነው በጣም ጳውሎስ ራሱ የሚጽፈው ተገርሞ ነው አዲስ ሆኖበታል ምን አለ ምዕራፍ አንድ ሮሜ 19 ጀምሮ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነሱ ዘንድ ግልጥ ነው ሊታወቅ የሚችለው ነገር ቴዎሎጂው ግልጽ ነው በፀሐይ ግልጽ ነው በጨረቃ በምሽት በብርሃን በጨለማ በብርሃን ግልጽ ነው የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግል ሆኖ ይታያለና ስለዚህ ምንድ ነው ግልጥ ነው ሃሌሉያ እግዚአብሔር ስለመኖሩ ግልጥ ነው እግዚአብሔር የሰማይና የምድር ፈጣሪ ስለመሆኑ ግልጥ ነው ፀሐይን አይቶ አንድ ሰው ስም ስለ ፀሐይ ቢያስብ ከየት መጣች እንዴት የምታረገው እንዴት እንዴት ነው የሚያረጋት አሁን እንኳ ክረምት ነው ፀሐይ ትንሽ ጠፍቷል ግን ይሄ ፀሐይ እንዴት ነው የሚያቃጥለን እንዴት ነው ህይወት የሚሰጠው እንዴት ነው ነፍሳት ሁሉ በዚህ ሲዘስ ተመራምሮ ከዛ ማን የፈጠረው መቼን የተፈጠረው ብሎ ከዛ ኋላ ጭንቅላቱ መልስ አያገኝም ስለዚህ ምን ይላል በሰው ነፍስ ውስጥ እግዚአብሔር የሚባል እኔን እንኳን ይበል እኔ ራሴ ፀሐይን ማን ነው የፈጠራት ብዬ ለመጠያቅ እኔ ደግሞ እንዴ እንደ የተፈጠርኩት ጠያቂው ጠያቂው ራሱ ኬት ነው የመጣው እኔስ ምንድን ነኝ ብሎ አይጠይቅም ነው እዚህ ጋታ የሚለው ግልቶ ነው ይታያል ፈጣሪ ስለመኖሩ አይደለ ከዛ ስለዚህ እግዚአብሔርን ያውቁ እንደ እግዚአብሔርነቱ መጠን ስላላ ከበሩትና ስላላ መሰገኑት የሚያማካኙትን አጡ ነገር ግን በአሳባቸው ከንቱ ሆኑ የማያስተውሉ ልባቸው ጨለመ ይላል ከዛ ጥበበኞችነት ነዚሉ ደቆሮ ሆኑ ጥበበኞችነታቸው ምን መሰላቸው በቃ እየተመረመሩ የሆነ ተላየ በቃ ጋሪዲ እንትን አምንት ቲዮሪ እንደዚህ ታይም ስፔስ ማማራሉ እግዚአብሔር እንደፈጠረ ካላመኑ እነዚህ ሰዎች ይቅርታ መጽሐፍ ቅዱስ ነው የሚለው ደንቆሮ ናቸው ይላል ጥበበኞች ነ ስዱ ደንቆሮች ድንቁርና ፊዚክስና ማ አለማወቅ አደለም ማለት ነው ድንቁርና ኬሚስትሪ አለማወቅ አደለም ማለት ነው ድንቁርና እግዚአብሔር አለማወቅ ነው ክርስቶስን የሚያውቅ በእግዚአብሔር የሚያምን ሰው ደንቆሮ አደለም በጣም ይገርማቸዋል ይህን ማወቅ ተስኗቸው ነው እንዲሚለው ከዛ የሚጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በውፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ ድንቁርና ማለት እንደሚታወቀው እንግዲህ በአንድ ዘመን አንድ መንግስት ነበረ እንደሚታወቀውና እግዚአብሔር የለም ቁሳዊነት ሀሳባዊነት እየተባለ ብዙ የሚነዛ ነገር ነበረ በሆነ ዘመን እና በዛን ጊዜ ከተፈጠሩ ነገሮች አንዱ እግዚአብሔርን በላቦራቶሪ መርምራችሁ ካላሳያችሁ በስተቀር እግዚአብሔር የሚባል ነገር የለም እኛ የምናምነው ተጨባጭ በሆነ ነገር ነው ነው ኃይል ከሆነ ኤሌክትሪክ ኃይል ነው እንደዚህ እንጂ እንደዚህ አይነት መንፈሳዊ ማ የሚባል የለም ነው አራተኛውን አለም አረመዳ እግዚአብሔር እኮ የተለያዩ ፍጥረታትን ለምሳሌ ምድርና ሰማይን በሚታይ መልኩ ፈጥሯል በጣም ሩቅ ሆነው የማናያቸውን ፕላኔቶችና እና የተለያዩ ኳክብትን ተውንጫፊ ኮሜቶች አስትሮዶች ሚቴዎሮች ኮስሚክ ሚሳይልስ የሚባሉ በጣም የሚገርም ዩኒቨርሱን የሞሉ ከባባድ ኦብጀክቶች አሉ በሚታይ ነገር ማለት ነው በቴሌስኮፕ በተለያየ ነገር ከርቀት የምናያቸው ከዛስ ደግሞ እግዚአብሔር የፈጠረው የሚታዩ የሚጨበጡትን ብቻ አይደለም ወይም በረጃጅም ነገር ስበን የምናያቸውን ወይ ደግሞ በማይክሮስኮፕ የምናያቸው ጥቃቅን ነገሮች ቫይረሶችን ምናምኖችን ባክቴሪያዎችን ብቻ አይደለም እግዚአብሔር ምን ፈጥሯል ሀይላትን ፈጥሯል በኢፌክታቸው ብቻ የምናቃቸውን ሀይላት ነው የፈጠረው ደግሞ ሌላው የፈጠራ ሌላኛው ደርዝ ሌላኛው ዳይሜንሽን ማለት ነው አይገርም ግራቪቲ የሚባል በነገራችን ላይ ሰዎች ግራቪቲ ባይኖር መኖር አይችሉም ቶታሊ በቃ አንደኛ መጸዳዳት አይችሉም ሽንት መሽናት አይችሉም እንባቶ ማልቀስ አይቻልም ምግብ መዋጥ አይቻልም። ግራቪቲ በጣም ለብዙ ነገር ጠቃሚ ነው ተቆሙ መራመድ አይቻልም መቆም አይቻልም መቀመጥ አይቻልም መነሳት አይ ብዙ ነገር ከግራቪቲ የመሬት ስበት ማለት ነው ዘጠኝ ነጥብ ስምንት ሜትር ፐርሰከንድ ስኩር በፊዚክስ ቋንቋ አንዳንድ ፕላኔቶች ደግሞ ሁለት መቶ ሀያ ሜትር ፐርሰከንድ ስኩር ግራቪቲ ያላቸዋሉ እንደነ ሜርኩምንድነው ንደነ ቬኑስ ምናም ያሉ ፕላኔቶች እዛ ፕላኔት ላይ ሰው ቢገኝ ይላል አንድ ሳይንቲስት የጭንቅላቱ አተሞች ከእግሩ አተሞች ጋር ይጣበቃሉ ከግራቪቲው መብዛት የተነሳ 220 ሜትር ፐርሰንድ ስኬ በምድር ላይ ግን 98 ሜትር ፐርሰንድ ስኬ ስለሆነ ኮምቢኔንት የሆነ እግራችን ተነስቶ ተመልሶ የሚቀመጥበት ተራምደን የሆነ ቦታ መንደርስበት ግራቪቲ ነው ምድር ላይ የተሰጠን እግዚአብሔር ይህንን ሁሉ ነገር ቀምሮ እንዴት እንዳስቀመጠ ተመልከቱ ሀይላትን ፈጥሯል እግዚአብሔር ማለት ነው ነገር ብርሃን የሚባል ይል ጨለማ የሚባል ማለት ጨለማና ብርሃንን ስናስብ ራሱ በጣም በቃ ብዙ ብዙ የሚያሳስብ አስበን የማንደርስባቸው ብዙ ነገሮች አሉ ልክ ብርሃን ሲበራ ጨለማ ቦታውን ይለቃል ሆነ ምንድን ናቸው ናቸው ግን አራተኛው የመጀመሪያው በማይክሮስኮፕ እና በቴሌስኮፕ የሚታየው ነው ሁለተኛው በአይናችን ቀጥታ የምናየው ነው ሶስተኛው እነዚህ ኃይላት ናቸው አራተኛ የምንለው ደግሞ መንፈሳዊ አካላት ናቸው ይሄንን ሳይንቲስቶች ምናምና በፍጹም መቀበል አልፈለጉም ለረጅም አመጣት አሁን በብዙ ነገር ስለተረጋገጠ መቃብራቸው ላይ ሞተው ነፍሳቸው ሊወጣ ሲል እግዚአብሔር የለም ምንም ነገር የለም ካሉ ካሉ በኋላ ነፍሳቸው ልትወጣ ላይ መጨረሻ ቃል ላይ ዋን ፓወር ብለው የሞቱ አሉ ሪዝ ዋን ፓወር ሃሌሉያ ፓወር ኢዝ በሰማይና በምድር ማንም የማይችለው የሀያላን ሁሉ ሀያል የነገስታት ሁሉ ንጉስ የተባለው ያ ነው ጌታ ይባላል ስለዚህ እግዚአብሔር መንፈሳዊውን አለም መረዳት አቃታቸው መንግስት ሰማት መላእክት መናፍስት ስ ይ የትኛውም የተሻሻለ በጣም ሱፐር የሆነ ስፔሻላይዝ ያደረገ ሀኪም አጋንንት ኦኩፓይድ የሆነ በአጋንንት የተያዘን ሰው ኦፕራሲዮን አድርጎ ወይም መርፌ ወግቶ ወይም እንደሚባለው በፋሻ በምናምን አስሮ ቶ አጋነት አስወጣት አይቻልም በአለም ላይ የማይቻል ነገር ነው ግን ይገርማቸዋል እኔና እናንተ በእግዚአብሔር በኢየሱስ ክርስቶስ ስራ በእግዚአብሔር ያመንን በክርስቶስ የተለወጥን ደቀ መዝቡር የሆነን ግን እንደ ቃሉ እንደሚመሰክረው በስሜ አጋንትን ያወጣሉ በኢየሱስም ውጣ ስንል እየተንጫጫ እየጮ እየተንፈራገጠ አደለ ወይ እየተንፈራገጠ ወይ ዘግቶ ወያስተን በተለያየ መልክ ይወጣል እንግዲህ ሰዎች ከጋን ተስራ ነፃ የሚወጡት በመንፈሳዊ አለም የመንፈሳዊው ዓለም ቀመር በዛው በመንፈሳዊ አለም ነው ትሪት የሚደረገው ኦፍኮርስ ህክምና የራሱ የሆነ ካታጎሪ አለው አምራትን ስትመለከቱ በሰው የማይቻል በእግዚአብሔር ይቻላል ቃሉ እንደሚናገሩ ለሰው የማይቻል ነገር ማለት ምን ማለት ነው ለዚህኛው አእምሮ ለናቹራል ማይንድ የማይቻል ለሱፐርናራል ማይንድ ይቻላል ሱፐርናራል ማይንድ ስፒሪል ማይንድ ማለት ነው እና በናራል ማይንድ ወይም ደግሞ በተፈጥሮ አእምሮ በቀመር በመደመር በመቀነስ ክርስትና እንመራለን መንፈሳዊትን እንኖራለን የሚትሉ ሰዎች ካላችሁ አይቻልም መሆን አይቻልም ቁጭ ያለ መሆን አይቻልም የሚቻለው መንፈሳዊ ህይወት መኖር የሚቻለው በእግዚአብሔር መንፈስ ብቻ መንፈስ ቅዱስን በመቀበል ኢየሱስ ክርስቶስን በመቀበል አብን በመቀበል አብ ወልድ መንፈስ ቅዱስ ኦኬ ይህንን ዲፒቴሎጂ ለማስተማር ሳይሆን በክርስቶስ አምኖ መለወጥ መንፈስ ቅዱስን መሞላት በመንፈስ ቅዱስ ኃይል መንቀሳቀስ ይሄ ካልሆነ በስተቀር ክርስትና የሚባለውን ህወት ይሄ እውነት ያለበትን ህይወት ክርስቶስ በምድር ላይ የኖረውን ህይወት መኖር አይቻለም ጥሩ ጸባይኛ ሰው መሆን ይቻላል ምንም ሳይኮሎጂ መጽፍ አንብቦ በአለም ላይ እንዴት አይነት ሰው ሆን ከሰው ጋር መኖር ይችላለሁ ብሎ ሰው ራሱን ቅቤ ተቀብቶ የሆኑ ነገር አድርጎ አስመስሎ መኖር ይችላል መሆን ግን አይችልም መሆን የተቻለው የእግዚአብሔር ልጅም መሆን የተቻለው በክርስቶስ ብቻ ነው በዚህ ጸጋ ብቻ ነው በተገለጠው በክርስቶስ ጸጋ ብቻ ነው ሌሉያ የእግዚአብሔር ሲም ለዘላለም ይባረክ ስለዚህ አምልኳችን መሰረታዊ ቤዚክሶቹ እዚህ ጋ ናቸው እግዚአብሔር ለተገለጠ እውነት የምንሰጠው ምላሽ ነው ምን አውቀን ነው የምንመልሰው በምስጋና የምንመልሰው ስልተደረገልን በጎ ነገር ወይም ስላልተደረገ ምን ሊሆን ይችላል ከሚደረጉ ነገሮች ጋር ተያይዞ በምስጋና ምላሽ እንሰጣለን ከአደራረጉ ጋር መገረምን አስመልክቱ ደግሞ በመጽሐፍ ቅዱስ ብዙ ቦታዎች አሉ እግዚአብሔር ብቃ ባህሩን ከፈለ ፈረስና ፈረሰኛውን በባህር ጣለ ይወደሳል ይወደሳል ማለት ነው እዚህ ጋር ፈረስና ፈረሰኛውን በባህር ጥሉ እስራኤላውያንን ያተረፈው መልካም ነገር ነው ያደረገላቸው ያስመሰግነዋል ኦፍኮርስ አደራረጉ ደግሞ ይገርማል አደራረጉ ደግሞ ይገርማል ባህር ላይ መርከብ አምጥቶ ከጎረቤት አገሮች ጀልባ ሰብስቦ ያዳን አምላክ አደለም ባህሩን ለሁለት ሰንጥቁ መሉን በደረቅ ያሻገረ ሃሌሉያ በደረቅ ህዝቡን ያሻገረ ይላል ይሄ ያስገርማል እንደ እብድ እንድንሆን ያደርገናል ዋው ንድንል ውይዝ ጋ ምንድን ነው ይሄ ተአምር የሚያስብል ውዳሴ የሚባለው የአምልኮ ደርዝ ነው የአምልኮ ራሱን የቻለ ክፍል ነው ይሄ ማለት ምላሽ ነው እውቀት ከሌለ ግን ምላሽ አይመ የውዳሴ መዝሙር ማለት ውዳሴ ማለት አይደለም መገረም ነው በእግዚአብሔር ሥራ መደነቅ ነው በእግዚአብሔር ላይ በቃ ከፍተኛ በቃ እንደውም ከዛ የተነሳ ዳዊት ራሱ በጣም እግዚአብሔርን ሲያወዱ ሰውና ሲያመሰግነው በእስራኤል ቁነጃጅት ፊት ራቁቱን እስኪታይ ይላል እና ይሄ ለሱ ክብሩ ነው ፊት አሉ እሱ ያሉትን ያልኳቸው በእስራኤል ቁነጃጅት ፊት በሰው ፊት ተባለ ግን እሱ ሲመልስ ምን አለ በእግዚአብሔር ፊት ዘፍኝ አለው አሁንም ከወንኩለት በላይ የሆንለት የገባው የተገለጠለት ዶክሶሎጂ ነ ምንም አረጋቻል ተገለጠ ክብሩ ምላሽ ሰጠ ዛሬ እኛ አንዳንዴ የምንሆናቸው ነገሮች ምንም ነገር ሳይገለጥ ነው ምንም ነገር ሳናውቅ ነው ምንም ነገር ላይ ሳንቆሙ እንደው ሙዚቃው ነው እንደው የሚሆነ ሌላ ሞቲቤት የሚያደርገን ነገር አለ የዝማሬንም አገልግሎት በጣም ገለ ነው በየመድረኩ እንደ መዝናኛ ነገር ያደረግንበት ምክንያት ቴዎሎጂ ላይ ስላልቆምን ነው ለቴዎሎጂ የሚሰጥ ዶክሶሎጂ ቢሆን ግን በእውነት በጣም ኃይል ያለው እኛንም የሚለውጥ ሌሎችንም የሚለውጥ ለወንጌልም መሳሪያ ሆኖ ብዙዎችን ወደ ቤቱ የሚሰበሰብ መሳሪያ ይሆን ነበረ የዝማሪ አገልግሎት ይህን ያል እየተዘመረ ይህን ያል እየተቀናበረ ይህን ያህል በየዩቱቡ በየምኑ በቃ መዝሙር መቸም እግዚአብሔር ይመስገን ስለዚህ በራሱ አንድ በጎ ነገር ነው ባለፈው ከፓስተር ታምራት ጋር ስንነጋገር ሌላ አለም እኮ መዝሙር አቁመዋል ሌላ መዝሙር በጣም በባትሪ ተፈልጎ ነው አዲስ መዝሙር አሁን እየተሰራ የድሮውን እያመጡ አሜዚንግ ግሬስ ምናምን ንሲንግስ ማይሶል እያሉ የድሮውን ነው እየዘመሩ ያሉት አሜሪካም አውሮፓን ብትሄዱ አዳዲስ መዝሙር የሚሰሩ ዘማሪዎች ጠፍተዋላሉ ኢትዮጵያ ግን በሚገርም ሁኔታ ብቻዋን በሚባል ደረጃ በጣም ብዙ አዳዲስ ዘማሪዎችና ብዙ ዜማ ይፈልቅባታል ይሄ ሁሉ መከራ እያለ ይሄ ሁሉ ችግር ይሄ ሁሉ እስራት እያለ ይገርማቸኋል መዝሙር መዝሙር አልቆመም በ መዝሙር ይዘመራል ይህ በራሱ አንድ በጎ ነገር ሆኖ ሳለ ምን አለ ይህ መዝሙር ደግሞ ቴዎሎጂ ላይ ቢተከል የእግዚአብሔር ቃል ላይ ቢተከል የእግዚአብሔር ቃል እውቀት አንሶት የቀጨጨ ሳይሆን በቃሉ የፈረጠመ ስለታም ሳይፍ ቢሆን የጠላትን ሰፈር የሚያጠፋ ሀይለኛ መሳሪያ የጦር መሳሪያ ቢሆንን ልንኖረ ደግሞ በጣም ጥሩ ነበር ለመነቀፍና ብዙ ነገር እየዳረገን እየተመለከተን ነው እና ሶስተኛው ደግሞ ከምስጋና ውዳሴ ያልናደለ ከዛ ደግሞ ቅዳሴ የምንለው እግዚአብሔር ደግሞ ስለ ማንነቱ ብቻ የምንሰግድለት ነው አሁን አደራረጉ ያስገርመናል ያደረገው ነገር ያስመሰገነናል ግን አድራጊው ማንነቱ ያስመልከናል ያስመልከናል ማለት ውብ ነው እሱ እሱ ዘለዓለማዊ ነው በቃ ትልቅ አስፈሪ ነው ግርማው ፊት በግርማው ፊት ማንም ሰው መቆም አይችልም እሱ ባለ ግርማ ነው መስገድ ብቻ ነው ምችለው መውደቅ ብቻ ነው ምችለው አይተኸው ክብርህን አሳየኝ የምንል ብኑ ብዙ ጊዜ እውነት ቢያሳየን ግን እንችለዋለን ወይ ላሉ አንዳንድ እንዴት ማለት ክብርህን አሳየኝ ማለት ምን ማለት ነው እንው እንዴ ልንሆን ከዛ ሃሌሉያ አንድ ቀን ግን ልጁ ኢየሱስ መጥቶ ሲወስደን ሲሰበስበን ያኔ የማየት ብቃት ይኖረናል በቃ በፊቱም ሃሌሉያ ዛሬ በዚህ ስጋችን አንችልም አንችልም በብዙ ነገር ተጠብትበና ያለ ነው እና የእሱን ክብር ማየት የሚለው ነገር ራሱን የቻለ ትልቅ አስፈሪ ነገር ነው እንችለዋለን ወይ እነት አርዊ ሬዲ እና እግዚአብሔርን በቃሉ ውስጥ ማየት ይሆንልን በቃሉ ውስጥ ላየነው አምላክ በቃሉ ውስጥ በትክክል ለተረዳነው አምላክ ምላሽ መስጠት እውነተኛ አምልኮ ነው የእግዚአብሔርም ክብር በምድር የልጁ ኢየሱስ ክብር ነው የእግዚአብሔር ክብር ተጨባጭ ስናደርገው በእኛ ምክንያት እግዚአብሔር እንዲከብር ነው በእኛ ምክንያት እግዚአብሔር እንዲከበር ነው በአህዛብ መካከል ስሙ ከፍ እንዲል ነው ኦፍኮርስ በህልውና ውስጥ ያለ ግሎሪ የእግዚአብሔርን ህልውና ፊል ማድረግ በቃሉ ውስጥ ያለ ማለት ነው ይህንንም መዘንጋት የለብንም በእግዚአብሔር ፊት መሆን በጥሙና እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ማየት መቻል ትልቅ ነገር ነው እግዚአብሔር አመሰግናለሁ ለዛሬው እዚህ ላይ አበቃለው ይህንን ፖርሽን እንቀጥላለን የእግዚአብሔር ሰላምና ቸርነት ከሁላችሁ ጋር ይሁን አመሰግናለሁ